ቃል አካፍላችኋለሁ ራሱ ብሏልና ማካፈልበት የመጽሐፍ ቅዱስ ክፍል ዮሐንስ ምዕራፍ 9 ቁጥር 2 ላይ ያለው ቃል ዮሐንስ ምዕራፍ 9 ቁጥር 2 እንደዚህ ነው የሚለው አንድ ላይ ያው ሲያልፍም ከመወለድ ጀምሮ ውሬ ሆነውን ሰው አየ ነው የሚለው ኢየሱስ ቁጥር 2 ላይ መምህር ሆይ ይህ ሰው ውሮ ነው እንዲወለድ ኃጢአት የሰራ ማን ነው እርሱ ወይስ ወላጆቹ ብለው ጠየቁት ኢየሱስም እንዲህ ብሎ መለሰ የእግዚአብሔር ሥራ ባንዳንደኛው ትርጉም ላይ እንደዚህ የእግዚአብሔር ክብር በርሱ እንዲገለጥ ነው እንጂ ወላጆቹም እሱም ኃጢያት አልሰሩም ብሎ ዘጋላቸው በደንብ ስሙኝ ይሄ ሰው ከመወለዱ ጀምሮ ውር ነው ዝቅ ብላችሁ ስታነቡ ስራው ምንድነው ስትሉ ለማኝ ነው ውር ነው ሄዶ ይለምናል ስለዚህ ይሄ ከዛ በኋላ የሆነለትን ነገር ስታዩ ሰውየው ጎልማሳ እንደሆነ እንዲሁ መገመት ይችላል መጽሐፍ ባይነግረን ማለት የሚያስተውል ሰው ነው ስለራሱ የሚያቅሰው ነው እዛው መጽሐፍ ላይ ስታነቡ ታገኙታላችሁ ምናልባት እንደዚህ ከሆነ 30 ብለን ብንገምተው ይሄ ሰው ከመወለዱ ጀምሮ ውር ከነበረ ስንት አመት ውር ነበር ማለት ነው ለ30 አመት ምንድን ነበር ውር ነበር እና ሰው ሁሉ ያቀዋል ሲሰው ሁሉ ያቀዋል በሉ ሰው ሁሉ ያቀዋል ማለት እናትና አባቱ ብቻ ሳይሆኑ ጎረቤት ያቀዋል ምን እንደነበረ ውር እንደነበረ ያካባቢ ሰው ያቀዋል ዘመድ ያቀዋል እውር እንደነበረ ይሄ ብቻ አይደለም ወጦ መቼም ልመና የሚሰራው ከከተማ ውጪ ነው አካባቢ ላይ አይደለም ከአካባቢ ወጣ ያለ ቦታ ነው ስለዚህ እዛም ያቁትም ለረጅም አመት እውሩ ለማኝ ብለው በደንብ ያቁታል ከአካባቢ ጀምሮ በከተማ ሁሉ የሚታወቅ ይመስለኛል ስለዚህ ሰው ሁሉ ያለው ግምት ምንድነው ይሄንን እውር ሲያዩት ይሄ ሰው ወይ ወላጆቹ አጥያት ሰርተዋል ወይ ሱ አጥያት ሰርቶ ነው እንጂ ሰው እንዴት እስከ ዛሬ ድረስ እውሮ ነው ይቆያል የሚል ጥያቄ ነበረባቸው ይሄ ነገር እንደተጋባባቸው መታዩት በሰዎች ብቻ ሳይሆን አገልጋይ በሚባሉ በደቀ መዛሙርቶች ውስጥም አሉ ስለዚህ እነሱ ጥያቄ አርገው ወደ ጌታ አመጡት እንጂ ጥያቄው በሁሉም ውስጥ ነበር ጥያቄውን ሲጠይቁ ይሄ ሰው እውሮ ነው እንዲወለድ ማን ነው አጥያት የሰራው ወላጆቹ ናቸው ወይስ እሱ ነው ከዚህ ያልፍማ ጀነሬሽናል ከርስ አለ አይደል እነት ነው አለ የዘር እርግማን እ ወደ ኋላ ስታዩ ከአራት ትውልድ በፊት ቅምቅማያት ስኳር አለባቸው ከዛ ያተም አለባት ከዛ እናት አባትም አለበት ከዛ አንተም አለበት ስታጠነው ወደ ኋላ የዘር እርግማን የሚባለው ከአራት ትውልድ በፊት የነበረ እስካሁን አንተ ላይ ካለ እሱ ምን ይባላል ጮክ በሉና ነገሩኝ የዘር አዎ ካራት ትውልድ ወደ ኋላ ስታየው አንተ ርስት የላቸው መርገም ከተሰበረልህ ለነሱም በረከት ሆነ ትወጣለህ ካላለልህ ደግሞ ካልተሰበረልህ ደግሞ እነሱ የኖሩት ኑሮ ከነሱም በታች ሆነ ትኖራለህ ፈትሹ ወደ ኋላ ማማ ወይ ባባ ምንም የላቸውም አንተ ምንም የለህ አጋጣሚ እንዳይመስልህ ወርሰው ነው ዛሬ እግዚአብሔር እንደዚህ ይለኛል እዛጋ ይሻለኛል ዛሬ እግዚአብሔር እንደዚህ ይለኛል ከአባት የወረስከው ኮተት ከእናት የተወረሰ ኮተት የድህነት መንፈስ እርግማን በሽታ በናዝረቱ ጌታ በኢየሱስ ስም ከላያችሁ ላይ ይሰበራል እስኪ አንድ ሰው አሜን ለጌታ አሜን ይሰበር በሉ እስቲ ኢየሱስ ማን ነው? ጌታ ነው። ኢየሱስ ማን ነው? ጌታ ነው። ቁጭ በሉ። አራት ትውልድ ድረስ ነገሮች ላይሰበሩ ይችላሉ። አሁን ለምሳሌ በእኛ ዘር ውስጥ በጣም የሚመለክ ያው እኔ በኦሮሞ ባህል ብዙ የሚደረጉ ነገሮች አሉ። እናቴም አንዷ ስለሆነች ብዙ ችግር እንዳላቃሉ። የሚገርመው ግን the anointing has a redemption power. ቅባት ግን የመዋጀት አቅም አለው። እኔ ላይ ግን ምንም መርገም የለም።
ግን አሜን አላሉ ማንሰ ለምን ካልከኝ የኔን አቅም የኔን ችሎታ ልነግር አይደለም የቅባቱን መርገም የመስበር አቅም ልነግር ነው ዛሬም ያው ቅባት አንተ ጋራ ይሰብራል ይላል አንድ ቤት ተሰባቃሉ አግብቶ ይወልዳል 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 ይኖርና የሆነ ቦታ ላይ ከአራት በፊትም ይፈታና ሌላ ያገባና ይወልዳል ከዛ ሶስተኛው ያባቱ አባቱም እንደዛ ያረጉ ነበር አባቱም አሁን እንደዛ አረገ ስም ብቻ ነው መንገር ማልችለው እንጂ ከዛ አሁን ልጆቹም አገቡ ሁለት ወለዱ አቆሙ አሁን ሌላ ያሰሱሩ እነሱ የሚፈልጉት ነገር ያለ ይመስላቸዋል ወደ ኋላ ሲያጠኑ ግን መልሱ ቁጭ ብሏል እንደዚህ አይነት እርግማን ዛሬ ከያንዳንዳችሁ ላይ ይሰበር አንድ ሰው ጮህ ይሰበር ይበል ባካችሁ አንዳንዶች እህቶች መቋቋም መቆጣጠር ከመትችሉት ነገር ውጪ ይወጣል ማፍረስ አትፈልጉም ግን ይፈርሳል ለምን ብትሉ ወደ ኋላ አለ እሱ ሲሰበርልሽ የነሱ ተሰብሮሉ ያንቺ ግን አይሰበርም ያንተ ግን አይፈርስም የነሱ ፈርሶ ሊሆን ይችላል የናንተ ግን አይፈርስም ምክንያት ካላችሁ መርገም ዛሬ ይሰበራል አንድ ሰው ጮሆ ይሰበራል ይበል ባካችሁ ክብር ለጌታ ይሁን ስለዚህ አንዳንድ መንፈሳዊ ነገር ትንሽ የገባቸው ሰዎች ወይም ደግሞ በተለምዶ መንፈሳዊ ነገር የሚያቁ የሚናገሩ ሰዎችን የሰሙ ሰዎች አንድ ነገር ተደጋግሞ የሆነ ጊዜ ከቆየ አልሰበር ካለ አልነሳ ካለ that's a sign of curse አንዳንድ ሰዎች ላይ የማይድን ቁስል ይመጣል አይታችሁ ታውቃላችሁ እዚህም አልሰር ቢሄድ የቆዳ ህክምና አይድንም ትርክ ስንት አመቱ ነው አሁን 13ኛ አመቱ ነው አንድ ቦታ ዝም ብሎ ያሻል ይቆስላል የዚህ ሰዓት መንቃት አለበት ሰውየው it is a curse መርገም ነው መርገም መሰበር አለበት አሜን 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 እግዚአብሔር አምላክ መርገም የሚሰብር ጌታ ነው አሜን የዚህኛው ሰውዬ ግን ይሄ ዮሐንስ 9 ላይ ያለው ግን ይለያል በተለምዶ እናቱ ናቸው አረ እናቱ አይደሉ ጌታ እንዲያል እሱ ነው አረ እሱም አይደለም ታዲያ ምንድነው ሲል የእግዚአብሔር ክብር በርሱ እንዲገለጥ ነው አሁን አንተ ላይ ያለው አንዳንዱ መርገም ነው አንዳንዱ ደግሞ የእግዚአብሔር ክብር መገለጫ ነው እስኪ አንድ ሰው ጮሆ መርገም በእኔ አይሰራም በሉ ያ ሰው እውሩ ሰው 30 አመት ሙሉ በደንብ ካወቁት በኋላ ኢየሱስ መጣ ወደ መሬት እንትፍ ብሎ በጭቃ አርጎ አይኑን አረገ ሂድ በሰሊዮም ታጠብ ማለት ሰሊዮም ማለት የተላከ ማለት ነው ከዛ ያ ሰው ምን ይያለመጣ ይላል ይያየመጣ ይላል ይያየ ምን አለ ይያየ መጣ አሁን 30 አመት ሙሉ እውሮ ነው የሚያቆት ሰዎች ሲያዩት አንዳንዶቹ እሱ ነው አሉ ይላል አንዳንዶቹ እሱን ይመስላል እንጂ እሱ አይደለም ዛሬ ይወላችሁ እናንተ ጋር የሚታወቅ በሽታ እናንተ ጋር የሚታወቅ መርገም እናንተ ጋር የሚታወቅ መካንነት ሰው ሁሉ የሚያቀው እንደዚህ ብለሽ ስትመጪ እሷ ነች እሷ እሷማ መካን ነች ዝም በላ አንተ ይሉታል አይደለም አረ እሷ እሷን ትመስላለች እንጂ እሷ ከዛ እሱ ምን አለ ይላል እኔ ራሴ ነኝ አለ ይላል ከዛ ትመጪና በክርክራቸው መሃል እኔ ራሴ ነኝ ትያለሽ ምክንያቱም እግዚአብሔር ክብሩን ሲገልጥ አንቺ እስከምትረሺ ድረስ አንተ እስከምትረሳ ድረስ ያድርጋል የሚያቁ ሁሉ ይረሳዋል የሚያቁ ሁሉ ይረሱሻል ሰፈር መንደሩ ያወቀው ችግር የእግዚአብሔር ክብር መገለጫ ሆኖ ይገለጣላ ያን ግዜ እሱ አለት እሱ አይደለች አንዱ ደሞ እሷን ትመስላለች አንቺ ደሞ የመተሽ እኔ ነኝ ራሴ አትከራከሩ እኔ ራሴ ነኝ አይኗ የበራው ሴት መካንነት የተሰበረላት ሴት ታሪክ የተቀየረላት ሴት የተፈወሰችው እግሯ የተፈወሰው ሰውነቷ ቤቷ የተፈወሰ ትዳሯ የተፈወሰው ያቺ ሴት እኔ ራሴ ነኝ ዛሬ በእግዚአብሔር ክብር ምስክርነት ካፋችሁ ይወጣል አሜን ነው ያቺ እንዴት ደስላለች ሁሉ ተቀበይ አቤት አገኛት ጌታ እዛ መጨረሻ እግዚአብሔር ክብር አገኛት
አሜን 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 አንድ ሰው አሜን አላለም አንድ ሰው አሜን አላለም ባካችሁ ድሮ በግርም ያቁ እንዲያልክ ከዚህኛው እስከዛ እስከ መጨረሻ ካንደኛው የአዲስ አበባ ጥግ ወደ አንደኛው አዲስ አበባ ጥግ በባስና በግር ስትመላለስ የሚያቁ ቀጥ ስትል እሱ ነው እሱ አይደለም እሱን ይመስላል እንጂ እሱ አይደለም ሲሉ አንተ ቀስ ብለ ወርደህ እኔ ራሴ ነኝ ትላለህ እግዚአብሔር በክብሩ የቀየረው ያ ሰው እኔ ራሴ ነኝ አሜን አላለም አንድ ሰው እስቲ ጮሁና ያ ሰው እኔ ነኝ በሉ ይረሷል በቃ ይረሷል ዛሬ አንድ ሰው የእግዚአብሔር ክብር ያገኘዋል የዚህ የሳምንቱ መልእክት እግዚአብሔር ይሰጥ የሳምንቱ መልእክት ነው አንድ ሰው ጮሆ አሜን ብሎ ይሰጥ አሜን አላልክም እሷ ቤት በር ላይ እዛ እናንተ ሰፈር ማማ ልጠይቅ ስትሄድ ከታ መጣሱ እኮ እሱ አይደለም እሱን ይመስላል እኮ ከታ ባለ ስልጣን ይሆናል ምናምን ሲሉ ወርደ እኔ ራሴ ነኝ አንተ ራስህ ነህ የምትባረከው አንቺ አንተ ራስሽ ነሽ ማንም እንዳይሳሳት አንተ ራስህ አንቺ ራስሽ ምራፍ 9 ቁጥር 8 ላይ ነው አይኑ ከበራ በኋላ እያየ መጣ ይላል ከዛ 30 አመት ነው የሚያቁት ማስተዋቂያ ተሰርቶበታል በምን ብትሉኝ በውርነት አንድ አንድ ጊዜ ላያችሁ ላይ ያለ ችግር ማስተዋቂያ ሊሆን ይችላል ለምን ካላችሁ ለእግዚአብሔር ክብር መገለጫ ሊቀይር ሲፈልግ አየ በዛው ሁኔታ ካልታወቅ እንዴት እግዚአብሔርን ሰው ያከብራል ያቁት ነበርና ውርን ግራ ገባቸው ይሄ ልጅ እሱ ነው እሱ አይደለም ማለት አንድ አንዶችስ እሱን ይመስላል እንጂ እሱ አይደለም ወረድ ብሎ እሱ እኔ ራሴ ነኝ ታዲያ እንዴት አየ ሲሉት ኢየሱስ የሚባለው ሰው አይኔን ጭቃ አድርጎ ፈወሰኝ አሜን የት ነው ያለው እኔ አላቀም ሲያንድ ሰው ጆስ እኔ ራሴ ነኝ ብሎ አንድ ሰው አሜን ይበል ባካቾ እስኪ እኔ ራሴ ነኝ ይበሉ እኔ ራሴ ራሴ ነኝ እኔ አላቀም አንድ ሰው ግን ስሙኝ አንድ ሰው ሰፈሩ ላይ መንደሩ ላይ ሰው እስከሚጭበረበርበት ድረስ እግዚአብሔር መልካችሁን ይቀይረዋል ማንነታችሁን ይቀይረዋል አንተ እግዚአብሔር አምላክ ዛሬ እግዚአብሔር ክብር ያገኛል እንትና እንዴት ነች ምን አንላል አንዳንድ ሰው ማ የእንትና ልጅ ሲባል እኔ ጃዝ ብለት እንቀዋለናለች ጣዋት ትወጣለች የሆነ አንድ ማይቀየር ጂንስ አላት እሱን ታረግና ትወጣለች ይላል ከዛስ ዞራ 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 ትመጣለች አሉ ስራስ አረ የላትም ኬታ አባቷ ታመጣለች ምን አንላል ሰው እኮ እንደዚህ ነው የሚለው ኬታ መጣለች ስራ እና ምን ምንጣ ግን አልጨረሰች ወይ ከጨረሰች ዛሬ ምንድነው በ2000 ምን አለ 10 አመት ይሆናታል ምንም እስራኤል አዎ የለም ታዲያ ምን ያወጣታል እኔ እንጃ ዝም ብለ የሆነ አንድ ማይቀየር ጂንስ አርጋ ትወጣለች ደሞ ትገባለች ሰፈር ውስጥ እንዴ ነው የምትታወቀው የሆነ ክብር ግን ሲመጣ ታካባሳኪ አሮባዲ አንድ ሰው አሜን ይበለኝ ያ ክብር በአንድ ጊዜ ከባዶነት ወደ ሚሊየነርነት ያመጣል በአንድ ጊዜ ካፈር ላይ ወደ ከፍታ ያደርሳል ከዛ በኋላ መቀበል ነው የሚከብ አቃታለሁ በአንድ ጊዜ ወደ ወዲ የምትለው አዎ እና እሷ ነች እሷ አይደለችም እሷን ትመስላለች እየተከራከሩት ድል እሷ ነች እስቲ እኔ ራሴ ነኝ ያቺ ቻታካ ያሳ የትላንትናዋ ትንሿ የተጣለችው የተገፋችው የተረሳችው ያቺ ሴት እኔ ራሴ ነኝ እኔ ራሴ ነኝ በሉ አንድ ሰው ይጮህና እኔ ራሴ ነኝ ይበል እግዚአብሔር ዛሬ ነገሮቻችሁን ይቀይራል
አጠገባችሁ ያለው እሱ ባንተ ክርክር ይሆናል በሉት እስቲ። ሕያው እግዚአብሔር ምስክሬ ነው በሉት። የእግዚአብሔር ክብር አሁን ይገለጣል። ይሄ ክብር ሲገለጥ ባንተ ክርክር ይሆናል። ናት አይደለም? አቤት እኛ ጌታ ስሙ ይባረክ። አንዳንድ ጊዜ እኮ ላይሽ ላይ ያለውን ችግር የመርገም ምልክት አድርገው እሷ እንዲብትሆን ነው እንጂ ተወርቶ አንቺ ራስሽ ሰው ያወራው ነገር እውነት መስሎሽ ቤት ተደብቀሽ የሆነ ሰዓት ይመጣል። አሜን። የሆነ ሰዓት ይመጣል። አሜን። የሆነ ሰዓት ይመጣል። አሜን። እስራኤል የሚታወቅ አንድ የመበለት ልብስ የሚባል አለ። መበለቶች ማለት ባል የሌላቸው ወይ የሞተባቸው ተስፋ የቆረጡ ረዳት የሌላቸው ሴቶች የሚያረጉት ልብስ ነው። እና እሱን ልብስ ከለበሰች ሴቲቱ ምን ብላለች? ተስፋ ቆርጣለች። በሌላ አማርኛ እንደው ትንሽ ምስሉ እንዲመጣላችሁ ዝብትልትል ያለ ራሷን የጣለች ጸጉር የማይበጠር ጸጉር ይዛ ረዥም ክርፍፍ ብላ እንደዚህ የምትሄድ ራሷን የጣለች ማለት የመበለት ልብስ ለበሰች ይላል። ማይካቲያ ቦራል ሰባት ዓመቱ በተፈጸመ ጊዜ ዮዳሄ በረታ ይልና እርሷ ደግሞ የመበለት ልብሷ ምን አለች? አወለቀች ይላል። ዛሬ የእግዚአብሔር ክብር ሲመጣ ተስፋ የቆረጣችሁ እህቶች ራታችሁን ዘግታችሁ በቃ ያላችሁ የመበለት ልብሳችሁ ይወልቃል። ዛሬ አዲስ ልብስ ትለብሳላችሁ። እግዚአብሔር አምላክ በክብሩ እናንተን ይቀይራችኋል። የሚያምን ሰው ጮሆ ሰምታሉ እንደሜ በሉት። ሰምታሉ ወይ በሉት። አጠገባችሁ ያለው ሰምታሉ እንደሜ በሉት። ሰምታሉ ያ ሰው ያቺ ሴት እኔ ራሴ ነኝ። ይሄ ቀን ዛሬ ተፈጠረ። ያ ሰው እኔ ነኝ በሉ። ያቺ ሴት እኔ ራሴ ነኝ በሉ። ያ ሰው እኔ ራሴ ነኝ በል። ክብር ሲመጣ እግዚአብሔር አምላክ የውርደት መታወቂያህን ይቀይረዋል። አሜን። ክብር ሲመጣ የበሽታ መታወቂያህን ይቀይረዋል። አሜን። ክብር ሲመጣ የሰንካላነት መታወቂያህን ይቀይረዋል። አሜን። ክብር ሲመጣ የጭንገፋ መታወቂያሽን ይቀይረዋል። አሜን። እግዚአብሔር አምላክ ዛሬ በክብሩ ያገኛችኋል። የእናንተ ሁኔታ የእግዚአብሔር ክብር መገለጫ ይሆናል። አንድ ሰው ጮክ ብሎ ይሆናል ይበል። ምን ይሆናል? የእግዚአብሔር ክብር ክብር የእግዚአብሔር ክብር የእግዚአብሔር ክብር። እጆቻችሁን አንሱና አባ በሉ። እባክህን እባክህን በሉ ክብርህ ይገለጥ በኔ በሉ። ክብርህ ይገለጥ በኔ ችግር፣ በኔ ህመም፣ በኔ ጥያቄ፣ በኔ ጭንገፋ ያንተ ክብር ይገለጥ። አሜን፣ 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 አሜን። እግዚአብሔር አምላክ በእናንተ ችግር የእርሱን ክብር ይገልጣል። ስለዚህ አትዘን በሉት። አጠገባችሁ ያለውን ሰው የዘገየው ለመልካም ነው በሉት። አትዘኝ፣ የዘገየው ለመልካም ነው። ሐናና ፍናና ነበሩ መጽሐፍ እንደሚናገር ሳሙኤል መልእክት ላይ። ፍናና ቤት ልጅ እንደ ጉድ ነው፣ ጫጫታ ነው። አንድ እንደውም ሲናገር እነ ፍናና ቤት ከገባችሁ ልጅ ከመብዛቱ የነሳ ተውቃ እንዳረቅ ሳይሆን ተው ልጅ እንዳረቅት ነው የሚባለው። ማለት ልጅ በልጅ ነው ቤቱ። ሐና ትመረር ነበር ይላል።
ልጅ እሷ ቤት ደግሞ አንድ የህፃን ድምጽ የለ። ሁሉ ጊዜ ግን ታለቅሳለች። አሜን አሜን። የሚገርመው ነገር ግን የፍናና ልጆች አንዳቸው ከዛች በኋላ አልተጻፉ። ታሪክም የላቸውም። ለማንም ቀንበር አልሰበሩም። ለማንም ለምድርም አልጠቀሙም። ዘግይቶ የመጣው የዛች የመካኒቷ ልጅ የጭንገፈዋ ልጅ አንዱ ሳሙኤል እግዚአብሔር እስከ ዛሬ ድረስ ለሁላችን በረከትና ታሪክ አርጎታ። ያንቺ የዘገየው አሜን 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 አሜን። ይኸውልሽ አሜን በቃ ገብቷታል። የዘገየው ያንቺ ሳሙኤል ነው። ያንቺ የምድሪቱን ቀንበር የሚሰብር ነው። ያንቺ የምድሪቱን ካባ የምድሪቱን ጨለማ የሚያነሳ ነው። ያንቺ እንደ ምናምንቴ አይደለ። የዘገየው አራሜን በሉ። ብዙ ጊዜ ሰው ታቃላችሁ ሀብታም ብር አይሰጥም ይላል። እውነት ውሸት? እውነት ውሸት? አዎ እውነት ነው። እኔም ማቀው እንደዚህ ነው። አየሽ እሱ አይሰጥም። አንዳንዶቻችሁ እዚህ ይስጣል እንደው ሰተኸኝ እቺን ደሃ እቺን ደሃ እቺን እንደው ባነሳዋት የሚሉ ሰዎች ብዙ ናቸው እዚህ ውስጥ። አየሽ ገንዘቡ ያልመጣው ከመጣ ምን እንደምታረጋ ያቃል ሰይጣን። ከመጣ የደሃ እናት እንደሆንሽ ያቃል። ከመጣ የደሃ አባት እንደሆንክ ያቃል። የማይሰጡት ጋር አለ፣ ሊሰጡ ልብ ያላቸው ጋር የለም። ዛሬ ግን ስሙኝ፣ የዘገየው ለመልካም ነው። በዘገየ ሁኔታ ሐናን እንዳሰበ ያንቺ ጭንገፋ ይሰበራል፣ ያንተ ጭንገፋ ይሰበራል። እግዚአብሔር አምላክ ሰጪ ያደርጋቸዋል። ለአንዳንዶቻችሁ ነገሩ ምጥ የሆነው መርገም ስለሆነ አይደለም። ነገሩ ምጥ የሆነው አንቺ እጅ ከገባ ስንት ሰው እንደሚያርፍ ያውቃል። ቻታቡራ ሳፓዲያም ከምታለቅሰው እናትሽ ጀምሮ ከሚንከራተቱት ወንድሞችሽ ጀምሮ ከእናንተ ቤተሰብና ዘር ጀምሮ የሚያርፈው ህዝብ ብዛት ያውቀዋል ሰይጣን። ከዚህ የተነሳ ምንም እንዳታገኝ እየተገደ ዛሬ ግን በሩ ይሰበራል። አይ አሜን ፈልባከ ኦሆ ኦሆ ሃ ያቃልሱ እማይሰጡት ጋማ ብቻቸውን እየበሉ ሊሞቱ የሚፈልጉ ጋር አለ። አንቺ ጋር አንተ ጋር ግን እምቢ ይላል፣ አልመጣ ይላል። ከገባ ምታረጊውን ያቃላ። ተቀበሉ በኢየሱስ ስም ተቀበሉ። ፋየር ኮፕራ ፓፓፓ የእግዚአብሔር መንፈስ ነው። ተቀበሉ። ገባ የጌታ መንፈስ። አንድ ነገር እየሆነ ነው። አንድ ነገር እየሆነ ነው። እጆቻችሁን አንሶ ዛሬ በሉ ከእግዚአብሔር ክብር የተነሳ ኪሴ ይባረካል፣ አካውንቴ ይባረካል፣ የእጆቼ ስራ ይባረካሉ፣ ኢኮኖሚዬ ይቀየራል፣ ጭንገፋዬ ይሰበራል፣ ታሪኬ ይቀየራል፣ በሽታዬ ከላይ ላይ ይነሳል። ምክንያቱም በሉ አምላኬ በኔ ችግር ላይ ክብሩን ይገልጣል። ግድ የላችሁም። ለአንድ ሰው አጠገባችሁ ያለውን ሰው የዘገየው ለመልካም ነው በሉት። ስሙኝ ስሙኝ ስሙኝ፣ አንድ ነገር ልንገራችሁ። እውነት ነው የምነግራችሁ፣ እውነት ነው የምነግራችሁ። የሀብታም ልጅ የሀብታም ልጅ ሁሉ ነገር ቀርቦለት፣ የትምህርት መሳሪያ ከሚፈልገው በላይ ቀርቦለት፣ በቪኤት እየሄደ ትምህርቱን እየተማረ እየመጣ እየተማረ እየመጣ ትምህርት ጨረሰ ሲባል ሱሰኛና ጫት ቃሚ ሆኖ የሆነ ስር ገብቶ ታገኝታላችሁ ያለው ሰው። ያንቺ ልጅ ደግሞ
የትራንስፖርት አጥቶ በባስ እየሄደ እየተንከራተተ አንድም ቀን ሳይልፍለት ቁርስ ሳይበላ እየሄደ ሊሆን ይችላል። ነገር ግን ልሻለሁ ምድሪቱን የሚያሳርፍ ትልቅ አቅም ያለው ልጅ ያቺ አይ ካፑታ ፕሪዲያም እንዳታስብ። አሜን አሜን። ግደለሽም ያንቺ ቤት ልጆች ዘር ያንቺ ሁኔታ የተረገመ ቢመስልም እንደሃና ሰብሮ የወጣለት ለምድር ረፍት ነው። ረፍት ነው። ስለዚህ ተቸግሮ ሊሆን ይችላል ዛሬ በክብር ነገር ይገለጣል። አሜን። ቀየራል ዛሬ። አሜን። የእግዚአብሔር መንፈስ የሚጋገር በእኛ ባህል የሚጋገር ብዙ እንጀራዎች አያለ ሽታው አሁን እንኳን ያሸተትኩ ነው። ምንድነው ስለው እግዚአብሔር አምላክ ለልጆቼ ያዘጋጀው ትልቅ በረከት አለ አለኝ። ተቀበሉ ባካችሁ። አሜን በሉና ተቀበሉ። በዚህ ጋ አሜን ተቀበሉ። እግዚአብሔር አምላክ ስሙ ይባረክ። እጆቻችሁን አንሶ የኔ ነገር በሉ ዛሬ በክብር ይለወጣል ይቀየራል በሉ። እስኪ እጆቻችሁን አንሶና ሰባት ጊዜ ክብር በሉ እስቲ። 1 2 3 4 5 6 7 እግዚአብሔር አምላክ ዛሬ ታምራት ያረጋል። የሆነ ነገር ይሆናል። ያለቀሳችሁ መስሎሽ ነው ያለቀሳችሁ። የምስራች የምስራች። ያንቺ ለቅሶ የእግዚአብሔር ክብር መገለጫ ይሆናል። ያንተ እንባ ያንተ ችግር የእግዚአብሔር ክብር መገለጫ ይሆናል። አሜን ካልክ አሜን በለኝ እባክህ። ግደላችሁም አንድ ሰው ዛሬ ጮሆ አሜን እንዲለኝ ፈልጋለሁ። ያምላኬ መንፈስ የሚሰራውን ታምራት ያሳየኛል። የሚሆነውን ታምራት ያሳየኛል። የሚገለጠውን ታምራት ያሳየኛል። አንድ ሰው ጮሆ ይሆናል ይባል። ክብራ ያለው ክብራ ያለው ክብራ ያለው ክብራ ያለው አረ ክብራ ያለው ክብራ ያለው ክብራ ያለው የእግዚአብሔር ክብራ ያለው የእግዚአብሔርን ክብር አያለሁ። አንድ ሰው ጮሆ ክብር ይበል ባካችሁ። ዛሬ ስሙኝ፣ የታሰራችሁ ከእንግዲህ ወዲህ ለዘላለም ላትታሰሩ ትፈታላችሁ። የተተበተበባችሁ የተጠመጠመባችሁ ትብታብ ጥምጣም እላያችሁ ላይ የተደረገ በሰው በእንስሳ የሚሰራ ጨለማ እላያችሁ ላይ ተጽዕኖ ያመጣባችሁ በእጽዋት በሚቀበር በሚረጭ በሚረገጥ በሚነፋ ነገር ቤታችሁ ንብረታችሁ ትዳራችሁ ኑሯችሁ ጤናችሁ የታወከባችሁ የምስራች የእግዚአብሔር ክብር ዛሬ ያጠፋቸዋል። አንድ ሰው አሜን ይበል። አንዳንዶች እዚህ አላችሁ ትዝ ይላችሁ እንደሆነ ያቺ አንድ አይን የሌላት ዴሊቨርድ የተደረገች እኔ በማገልግለው አገልግሎት 20 አመት በነጭ ጅብ የምትጋልብ ትዝ ይላችኋል። ስንት ኪሎ ሜትር በ30 ደቂቃ ውስጥ ትመጣለች። እሷ በጅብ ነው የምትሄደው። ከባድ የዊችክራፍት የጥንቆላ መንፈስ ነበረባት። ሺ ዋዝ ዴሊቨር ናው። የሚገርመው ነገር ያ መንፈስ ተሰብሮ ከዚህ ነገር ውስጥ ወጣለች። እሷ ስትናገር ትዝ ይላችሁ እንደሆነ ባልና ሚስቶች ያሉበት ቤት እንገባለን። እምንገባው ደግሞ የሚነፋ ነገር ይዘን ነው። ነፋን ማለት ሰዎቹ አያውቁም። በቃ ተነፍቷል አለቀ። ከዛ በኋላ ይጀምራል መራገጥ። ጥቂት አይቆዩም። ከዛ በኋላ በቃኝ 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 ምናምን ላይ ደህና ይኖሩ የነበሩት ተደርጎባቸው ነው። ዛሬ አንተ ሳታቀው የተደረገ አንቺ ሳታቂው ይወላችሁ። አጋንንት የሚሰራባቸው ብዙ መንገዶች አሉ።
በሚነፋ ነገር ይሰራሉ፣ በሚቀበር ነገር ይሰራሉ፣ በሚረጭ ነገር ይሰራሉ፣ በሚቀባ ነገር ይሰራሉ። ብዙ ነው መንገዳቸው። ዛሬ እግዚአብሔር አምላክ ክብሬን ገልጣለሁ ብሏል። በሚገባችሁም በማይገባችሁም መንገድ የታሰራችሁ ከክብሩ የተነሳ ትፈታላችሁ። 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 አንዳንዶች ብዙ ሚሊየን ነበራችሁ፣ ንግድ ትሰሩ ነበር፣ ስራ ትሰሩ ነበር። እስከዛሬ ድረስ ነገሩ ቢቀጥል ብዙ ሊኖራችሁ ይችሉ ነበር፣ ግን አሁን ላይ ወጣችሁ፣ ታች ወረዳችሁ። ምክንያት አለው። እግዚአብሔር አምላክ ያነሳቸዋል። እቺ እህቴ ስትመሰክር ሰምታችሁ እንደሆነ አንድ ሀብታም፣ አንድ በጣም የተሳካለት፣ አንድ የሚያፈራ ሰው እንዲኖር ከተፈለገ ከየት እንደሚያመጣው አላቅም መንፈሱ የስድስት ወር ልጅ ያመጣል አለች። እኔ አቃለው አለች። አንዳንዶቹን ለእሷ ደህንነት ሲባል አላወጣነውም፣ እኛም አንናገርም። እኛ ከተማ ያሉ አዲስ አበባ ያሉ ትልልቅ ፋርማሲ ያለ ትልልቅ ሆስፒታል ያላቸው ትልልቅ ሬስቶራንት ያላቸው በራቸው ላይ የስድስት ወር ልጅ አለ ይላሉ። እኛን የምንሰጠው አለች ከነ ነፍስ ነው። ከየት እንደሚያመጣው አናቅም። አንዳንድ ጊዜ ህጻናቶች ይሰረቃሉ። ይኸው ከዛ በኋላ ያኛው ሬስቶራንት ከፍተኛ የሆነ ንግድ አለው፣ ይሄኛው ይዘጋል። ይኸውላችሁ በአጋንንት ተጽዕኖ የእናንተ እጅ ላይ ያለ ነገር የተዘጋባችሁ ባዶ የቀርቆይ ስሙኝ፣ ባዶ የቀራችሁ ስሙኝ፣ እጃችሁን አንሱና ዜሮ የተደረጋችሁ ዛሬ የአምላኬ ክብር ይመጣል። ይሄንን አጋንንት ወገቡን እንደ እንጨት ይሰብረዋል። ግዴላችሁም፣ የእግዚአብሔር ቅባት እዚህ አለ። የእግዚአብሔር ኃይል እዚህ አለ። የእግዚአብሔር መንፈስ እዚህ አለ። የሚያምን ሰው ብቻ ጮሆ አሜን ይበል። አሜን አሜን። ጮክ በሉና አሜን በሉ። አሜን በሉ። ነገሩ መንፈሳዊ ነው። ነገሩ መንፈሳዊ ነው። እንዴት አድርገው እንደሚሰሩ ታክቲክ እንዴት እንደሚሰሩ የመናፍስቱ ዓለም ሰዎች በጣም ያስገርመኛል። በነገራችን ላይ ሰይጣን በራሱ ምንም የለውም። የእግዚአብሔር ቃል ትንቢተ ሐጌ ላይ ሲናገር ብሩም ወርቁም የኔ ነው አለ። ሰይጣን ብርም ወርቅም የለውም። ነገር ግን የቅዱሳንን ብር የቅዱሳንን ወርቅ ይሰልባል። ሰርተው ላባቸውን ጠብ አድርገው ያፈሩትን ንብረት ይሰልባል። ዛሬ የሰላቢው አንገት ይሰበራል። ይሰበር በሉ። እኛ ከተማ ወጣት ሆነን ተማሪ ሆነን አንድ ሰው እናቅ ነበር። ያ ሰው ባዶ ነበረ። ዝም ብሎ ኢቭን እንኳን በቅጡ መርፌ በቅጡ እንኳን ስራ የሌለው ሰው ነበረ። ይሄ ሰው ግን መርፌ መውጋት ስለሚያውቅ ሆስፒታል እንኳን ስራ ስለሌለው ስለተባረረ በልምድ ነው፣ ድሬሰር ነው። እና ሰዎች የታዘዘላቸውን ፕሪስክሪፕሽን ያሳዩታል። መርፌ ካለ ይወጋል። ከዛ ሁለት ብርም አምስት ብርም አስር ብርም ሰው ይሰጠዋል በቀን አንድ መርፌ ሲወጋ። መርፌ ወጊ ነው። በአንድ ጊዜ ሚሊዮነር ሆነ። ምን ሆኖ አትሉኝ? ስሙኝ፣ እዛ ሱዳን ነው ሄደው። ሱዳን ሄዶ አካባቢውን ጠቅላላ ለሊት ለሊት እየተነሳ ስድስት ሰዓት ላይ ጋል ብለዋል። ራቁትን ከመናፍስቱ ዓለም ስቷ ስትናገር ሰምታችኋል። የምትመጣ አህያ አለች። እሷ ላይ ተቀምጠህ ዝም ብለህ ዙር ጋል፣ ከዛ ቤት ተቀመጥ። የሰው ሁሉ ልፋት አንተ ጋር ይመጣል አሉት። እውነትም አይሰራም፣ ፎቅ ይሰራል አይሰራም፣ መኪና ይገዛል። እዛ ሰፈር ያሉ ሰዎች ጠቅላል ምን ሆኖ ነው እንጀራ እንኳን ተጋግሮ ወር አይደርስም? እኔ እኮ መሶ ሙሉ ነገር ምን እንደሚወስደው የሰላቢ መንፈስ ወጋው። ዛሬ ያው ስሙኝ፣ የሰላቢ መንፈስ አሰራሩ ለሚያሰልበው ሰው በረከትና ሀብት የሚያመጣ ለሚሰለበው ግን አመድ የሚያደርግ መንፈስ ነው። አንዳንዶች አታቁም፣ አካባቢያችሁ ላይ ይኸውላችሁ፣ ጠንቋዩ የሚልከው የአንድ ሰው ቤት ላይ አይደል? ይሄን ቀበሌ እንዳለ ዙሮ ይውላል። የዚህ ቀበሌ ሁሉ ልፋት
እሱ ኪስ እንዲገባ። ዛሬ እናንተ ምን አልባስ አታቁ? በሆነ ቀበሌ ስር ሆናችሁ በሆነ አካባቢ ስር ሆናችሁ ለሊት የሚጋልቡ ጋልቦ የእናንተንም እየሰለበ ካለ ዛሬ የያዘው ነገር ሁሉ ምርኳችሁ ሁሉ ይመለሳል። ለምን መሰላችሁ? የእግዚአብሔር ክብር እዚህ ይመጣል። አሜን። የተዘረፋችሁት ይመለሳል። አንዳንዱ ሲጠይቁት ስንት አመት ሰራው እዚህ መስሪያ ቤት? 10 11 አመት። ስንት ነው ወር የሚከፈል? ተቆራርጦ አንድ 15000 ይደርሰኛል። ለስንት አመት? ለ10 ምናምን አመት። ስንት ሺህ? 15000። ምን አለ አሁን? ምንም የለኝ እንዴ? 7 እንኳን አላረክም? ኒንጃ በቃ ይልኝ ቤት አለ ይልኝ። ይሄ ምንድነው? የኪራይ ደ እንደዚህ ከሆነ የሆነ ነገር አለ። እሱን እየነገርኩ ነው። እጅ ላይ ያለውን ነገር የሚበላ አንተ እዚህ አስከተትኩ ስትል ከዚህ ወስዶ ራሱ ኪት የከተተ የሰላቢ መንፈስ ያው እግዚአብሔር ምስክሬ ነው። የእግዚአብሔር ክብር ይመጣል። የተቀማሁን ገንዘብ፣ የተቀማሁን በረከት፣ የተቀማሁን ገንዘብ፣ የተቀማሁን ቤት፣ የተቀማሁን ንብረት፣ የተቀማሁን ሰልፍ፣ የተቀማሁን ማንኛውም በረከት እግዚአብሔር አምላክ ምርኮ አድርጎ ይመልሳል። ዛሬ ጠላቶች የዋጡትን ይተፋሉ። መጽሐፍ ቅዱስ ሲናገር ቤል የዋጠውን ይተፋል። ቤል ጣዖት ነው። ስራው ምንድነው? መዋጥ። የሰው በረከት፣ የሰው ገንዘብ፣ የሰው ልፋት፣ የሰው ላብ ይውጣል፣ ይተፋል። ሌባ በተያዘ ጊዜ 7 እጥፍ ይመልስ ብሎ ተጽፏል። እንደውም አንተ አንድ ጥፍ ተወስዶብህ ከሆነ 7 ጥፍ እጅ ይገባል። እኔ እኮ ለመናገር ብያለሁ፣ ለመናገር አሜን ሚል ሰው አለ ይሰጋ። አንድ እጅ የተወሰደባችሁ 7 እጅ ይመለስላችኋል። እግዚአብሔር አምላክ ከክብሩ የተነሳ የተዋጠባችሁን ይኸው እየሰማ ነው። እኔ እዚህ እየተናገርኩ አንዳንድ ቤተሰብ ጣራ ላይ እሳት ሲነድ እያየሁ ነው። እዚህ ሆኜ የአንዳንዶቻችሁ ቤተሰብ ላይ ጣራ የምትኖሩበት ጣራ ላይ እሳት ሲነድ እያየው ነው። ምንድን ነው ስል የእግዚአብሔር ቁጣ ጀምሯል። እዛ ጠላትህን የሚገለብጥ የእግዚአብሔር ቁጣ ጀምሯል። የትም ብትሆን የት፣ የትም ብትሆን የት፣ የአምላክ መንፈስ ዛሬ አሜን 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 ፍርድ ጀምሯል። ጠላት ጉዱ ፈላ። ሕያው እግዚአብሔር ምስክሬ ነው። አሁን ዘንጠ ነው የምትሰራው። አሁን ይህም ብከፍተው እዚህ ውስጥ ስሙኝ፣ ከዚህ በኋላ ሰው እንደሚሰጋው አትሰጉም። ሰው እንደሚጨነቀው አትጨነቁም። ዝም ብላችሁ የነካችሁት ነገር ይባረክላችኋል። ያዙ በዚህ ጋር እስቲ የእግዚአብሔር መንፈስ ተቀበሉ። በረከታችሁን በዚህ ጋር ያዙ እስቲ ተቀበሉ። በጌታ በኢየሱስም ተቀበሉ። መጨረሻ እኔ እዚህ ቃል እየተናገርኩ አካባቢና መንደርህ ላይ ያለ የሰላቢ መንፈስ የሚነዳው አካባቢውን ለቆ ይጠፋል። አሁን እጆቻችሁን አንሱ። አንተ በምትኖርበት አንቺ በምትኖርበት ቀበሌ ደጋሚ አይኖርም አልኳ። በቃ አሜን አትለኝም። አንተ ሰላቢ አይኖርም፣ ሟርተኛ አይኖርም፣ ደጋሚ አይኖርም። ውሰድና አሜን። ዛሬ የሆነ ነገር ይሆናል። የሚያምን ሰው አሜን ይበል። እስቲ ኪስ ያለው ኪሱ ውስጥ፣ ቦርሳ ያለው ቦርሳ ውስጥ እጁን ያስገባ። እግዚአብሔር መንፈስ ይናገረኛል። ሪደምሽን የእግዚአብሔር አምላክ እቤዣለሁ አለኝ። ኪሳቸውን ቦርሳቸውን እቤዣለሁ አለኝ። ወንድ ሁኑ ሴት ሁኑ አላቅም፣ ኪስ ያለው ኪስ፣ ኪስ የሌለው ቦርሳ፣ ቦርሳ የሌለው ኪስ ዝም ብላ ያስገባ። ተነሱ ቁሙ ሁላችሁ። ማማሪቫሲያ ካታሪቬዲያማስ አፍሪካን ያራቆተው ይሄ መንፈስ ነው። ታውቃለህ፣
The whole African nation. Kululu yallebet, Kalala yallebet, African witch, wizard yallebet, Kalabash yallebet, Minitopia bicha, yele yallebet, tukura garillam. Kaza, ya African, taklalla huneta sattayu, kalilocha Europeana, chimach arrashano. Mindin no sattulu, ihe salabi manfasal. Kazi yek amazi satal, kazi zi. Zare jochachun amanu kravasa kia puro diamas. Abba heo, chamrellonim. Katichalonim. Exaber amlak zare. Yamlake manfasin nagarinyal. Belen a defo al lobuluar. Yazarrafan, exaber defo al lobuluar. He was set up in a defo al lobuluar. Rakutin ask around a defo al lobuluar. Ahun balaela yamadar gon tayale. Amen. Kisela fosigabal zare. Jevana gas sakli prakapadiamas. Amen telalachu. Listen, badam bismu. Masaf kedus makb mrafa sirlay. Ganzab hulun yimal salila. Masaf kedus romilo. Ne arillo. Many can answer all things ila. Ganzab matfarillam wadajoche. Masaf kedus ganzabin maudad yakafatullu sirno. The love of money no hatiat. But money is good. Ganzab turu no. Amen. Ganzabin maudad gin mindino. Yekafat hullu sir no no mi. The sort of bitterness. But money is good. Yazo. Katalla hoi matam. Ganzabi matal. Joji, ask a bajos. Madavu kastia prodiam. Ganzab turu no. And then so, hab tamsion birsinoro, hat yates rami masloso. Zare himar gam kalele tasabara. But Jesus is a big company, but it's a million. Amen. Hulli nu rahal balut. Sittasbo balut nagarut. Yele ille nagar. Yellem. Woo! Yona nagar sita iko enten minamen enten basma enten enten alleni. Okay, anyone to belong does your Allen assume. And to Nuko, Mana, but I'm precious, you know, would never Casualo, so Tadul and Allen. Anyo Sukun Allen. Bagate have a Yesusum. Zare in and Kale some masso. Enk Ale some masso. Enk Ale some masso. Yank Ale some masso. Benazra to get have a Yesusum. Zare exaber Kabersi Gallet. Kamber is Sabaral. Kazabo Hala. Hulum Nagar. You know Rahal with me. You know Rishal Lehete. Amen. Takabal back. Takabal Amen. But in a wizard. Yagabaro. Hey, Taparo Vase Padi. Little Talageta. Chim Chabalageta. And does he want to see? Yes, I got you. Labagono. Yaso? Yachiset? Any rasin? Macaracaras, Jamro, Mintalish. Manashanchi. Any rasi, a swanich, swarlich, swan, a swarle, Tawaka swan, Tamasalich, swarlich, any rasin. Kaun kaun mot shetabalshu anchi rasish nish. Omesh behot yetegelletshu anchi rasish. Anta ananta rasachu nachu. Amen. Esti le geta chapchaba yallo sow.
የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።